ናቸው ቁረንሾች ሳይቀሩ የነብዩ አኩት አብጧል በጣም ደሃ የነበሩ ሰፋ ያለ ቤተሰብ ልጆች ነበራቸው ኑሮ በችጎ የሚፍትናቸው ምድር አረቢያ በድርቅ ተጠቅታ የሚበላ ተፋራ ብበረታ ሰብላቸው ወደመ እንሰሳት ረገፉ ሕፃን አረጋውያን በረሃብ ተሸነፉ ነቢይ አልነበሩ ሙሐመድ ገና አልታጩ መርዳት ፈለጉና ሀሳብ አመነጩ ወደ አጎታቸው አባት ዘንድ ሄደው ወንድም አቡጣሊብ ቤተሰብ ብዙ ያለው በችግር ነው የተወሰኑትን ልጆች ብንወስድ ለታክቼ ነበረ ሀሳብ ይቀለጥ አባስም ተስማሙ በመሐመድ ሀሳብ አስረዱ ያሰቡትን ደርሰው ከአቡጧሊብ የአልይን ታላቅ አቂልን ተውልኝ ሌሎችን ውሰዶ ተስማምቻለሁኝ በማለት ፈቀዱ አቡጧሊብ ከልብ በርሃብ ከሚጎዳ ያ ሁሉ ቤተሰብ ከዚያ ሙሐመድ አሊን አባስን ጃዕፈርን ወስደው ከላከሉ ቤተሰባቸውን ከሐሽም ጎሳ መሃል አምስት ሰዎች አሉ ጨርሶ ነብዩን በመልክ የሚመስሉ ከእነዚህም መሃል አንዱ ጃዕፈር ነበር አባስ የወሰዱት አብሯቸው እንዲኖር ጃፋር በደስታ ተመችቶት ኖረ ያጎቱ ቤት ሕይወት በጭጉ ሰምረ ጃፋር በደስታ ተመችቶት ኖረ ያጎቱ ቤት ሕይወት በጭጉ ሰምረ በወጣትነቱ አስማ ቢንት መይሴን አግብቶ ለብቻው ጀመረ መኖር ነው አስማና ጃዕፈር በእምነት ውስጥ ናኙ በአቡበከር ስዲቅ እስላምን አገኙ ትልቅ መታደል ነው ትልቅ ሽልማት የመጀመሪያ አማኝ ሆኖ መገኘት አልጋ ባልጋ አይሆንም የጀነት መንገድ ማዕበል የበዛበት ባህር ላይ መሄድ እሾሁ ጋር የጣወት መርን ክፋት ይታገላል ብዙ ከሰደድ እሳት ጃፋርና አስማ እስላምን ያመኑ ሁሉን ለመቀበል ዝግጁ የሆኑ የቁረንሾች ጥቃት ቢበረታባቸው በጽናት በፍቅር ቆመው ለዓላማቸው ታገሉ በብርቱ አንድ አላህን ይዘው በኢማንና በሶብር ታጅበው ታግዘው ጥቃቱ በረታ የቁረንሾ ይጣጣ የሚደርስባቸው በደሉ ቅጣጣ የሚደርስባቸው በደሉ ቅጣጣ የንጹሐንን በደል ያጤኑ የተረዱ ነቢዩ አዘዙ ወደ አበሻ አገር ቶሎ እንዲሰደዱ በጃፋር መሪነት ሆኖ የመጀመሪያ ስደት ተጀመረ ወደ ኢትዮጵያ በንጉሥ ነጃሺ አመራር ጥላ ስር ሃይማኖታቸውን በነጻነት ማክበር ለአላህ መገዛት የእስላምን ጣም ማራመድ ሲችሉ ተደሰቱ በጣም የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረንሾች ሆነ የክርስቶስ ለበቀል አሴሩ ተረክበው ለማጥቃት ወደ አበሻ መዝለቅ ለመምጣት ወሰኑ። ወርቅ ብርና አልማዝ ውድ የስጦታ እቃ አዘጋጅቷ ሲዞ የቁረንሾ አለቃ አምር ኢብን አላስና አብደላ ቢረቢያ ተወክለው መጡ ወደ ኢትዮጵያ። የተሸከሙትን የስጦታ እቃዎች ለጳጳሳቱና ለንጉሥ ሽማምንቶች አበረከቱና ደስ አሰኝቷቸው
አስረዱ ምክንያቱም ሰላማታታቸው በንጉስ ሆመሬት በዚህ ጥሩ አገር አመጻራማጆች የሚፈጥሩ ችግር ያባቶቻቸውን እምነት ያንቋሸሹ ሁከት የፈጠሩ ነገር ያበላሹ አገርን በድለው ወደ እናንተ የሸሹ እናንተ ጋር አሉ የምንፈልጋቸው ንጉሱን አማልዶን በሉሉን ስቷቸው የእነዚህን ወጣቶች እምነት ምንነት ንጉሱ አይጠየቁ ጭራሽ አይረዱትም ብቻ እጃቸውን አሳልፈው ይስቱን ብለው ወተወቱ በጣም በመማፀን በቀረበላቸው ስጦታ ማለሉ ጳጳሳቱ ሁሉም በአንድ ቃል ይሻሉ አምርና አብላ ከንጉሱ ፊት ቀርበው ቃላት አሳምረው ነገር አቀናብረው ንጉሥ ሆይ በአገሮ ከእኛ ዘንድ የሆኑ የአባት አያትነት ዘልፈው የኮነኑ እርኩሳን ወጣቶች ከአገራችን ሸሸው እዚህ ይኖራሉ እርሶን ተጠግተው እነዚህ ወጣቶች ያራመዱት እምነት እርሶ የማይወዱት ውግዝ ነው በእውነት እነዚህ አፈንጋጮች በሕግ እንዲቀጡ ንጉሥ አሳልፈው ለእኛ እንዲሰጡ በአክብሮት ልንጠይቅ ከፊቶ ቀርበናል የእርሶን ታላቅነት ሰምተናል አውቀናል ንጉሡ ዞር ብለው ጳጳሳቱን ሲያዩ በእጅ መንሻው ረግተው ስለተወያዩ የእነሱ ጥያቄ እውነት ነው ንጉሥ ወይ መሸሸግ ያልሆነም ላጭበርባሪ አታላይ ይሰጣቸውና በአገራቸው ሕግ ፍርድ እንዲያገኙ መልካም ነው ቢደረግ በጳጳሳቱ መልስ ንጉሡ ተቆጡ በኃይል ቃል ጮኹ ቱጋሉ አፈጠጡ በፈጣሪ ሁንብኝ ራሴ ሳላጣራ የሚያስኮንነኝን አሳፋሪ ሥራ ሳልፈጽም እንዳውቀው የስደተኞቹን ስለ እምነታቸው እንዲህ ያስጠላቸው እነዚህ ሁለት ሰዎች እንዳሉት ከሆነ ጥያቄ ጠይቄ ልቤን ካሳመነ እጃቸውን ይዤ ሰጣቸዋለሁ ግን በግፍ ከሆነ እጠብቃቸዋለሁ በነጻነት በክብር በአገሬ ይኖራሉ ግራ ቀኙን ልስማ ይቅረብልኛሉ ሙስሊም ስደተኞች ችሎት ሳይቀርቡ ፊት ጃዕፋርን ወከሩ ቆሞ እንዲሟገት አረንጓዴ አልባሳት ውብቆብ ያደለቁ የንጉሥ ቤተ መንግሥት ይበልጥ ያደመቁ ከንጉሡ መንበር ግራ ቀኝ ተቀምጠው ጳጳሳቱ ከርመው ቦታቸውን ይዘው አምርና አብደላ ቦታ ተሰጥቷቸው ሙስሊም ስደተኞች ሲገቡ አዩቸው ሁሉም ቦታቸውን ይዘው እንዳበቁ ንጉሡ ታጅበው ወደ ውስጥ ዘለቁ ከስደተኞቹ ሙስሊሞች በስተቀር ጳጳሳት ቀሳውስ ቁረንሾቹም ጭምር ሰገዱ ተደፎ ለንጉሡ ክብረ እስኪላተም ድረስ ግንባራቸው ከምድር ንጉሡም ጠየቁ የክብር ሰላምታ ለምን እንዳልሰጡ ሙስሊሞቹን ላፍታ ጃዕፋርም መለሰ ታሪክ የማይረሳው ያስከብረውን ቃል ኢማን ያላበዘው በእኛ እምነት ለአላህ እንጂ ለሰው አንሰግድም የምናምነው ጌታ ይህንን አይፈቅድም አለና በድፍረት ትክ ብሎ አያቸው ንጉሥ ተደነቁ ፈካ ለፊታቸው ጠየቁ ድጋሚ ኧረ ለመሆኑ ከሕዝባቸው አይብና ጎመን እንድትሆኑ ያበቃችሁ እምነት ምንድነው ንገሩኝ የእኛን ወይ የሌላ ሃይማኖት ሳያስመኝ ይህን የእናንተን እምነት ማወቅ ፈልግ ያለው ተንተና አድርጋችሁ ብትነግሮኝ ወዳለሁ
جعفر كرباله ودا فيت تتقى بمسبه عندبت انجي سيلا وقى انتو يتكبروا هسواي نقصوي الله يقلس اللوت امتن اندسهاي كدمي اصلا اقريه هزوج لمن اقر كنبرو النات حبي الجمر طاوت املاكنا المقبار بلشو يا متهم يبلو كفتار ششو اجقا سكاك يا صيافي نقر اكم يالله بچا ينور بات اقر انقدا يمانا كبر زمدنا يمن قورت يمان كبابر يمان دمامت هونن سنورايت وفطاري تابتكن كتفات لندن نبيون لاكل يا الله ملاك تنياو نبيو سيستمرو ما من الله انو من مسايا قرو صلاة لندن ساكت ذكا لندن وطا مصوات لندن ست تشكرو لاتا اونت ممرياتشن ورس ورس مردادات كاكوي تكبر مراك كاكوي سرا مصدات اندان سرك اندان واش اندان نامن ازرا نفس اندان ناتفا سو سو نديا كبر نسوهان سيتوچن سمندان ناتفا يمطال جواتشين لنسطا اچو تزفا حاميتالو والتا ماش بربر انداين ور يتكالكالان هكندنا كبر باستمار النبي بملاك توامنن لفتاري حقكات تغستن سلنور مدرشا ساتون كاغرا باررون تاوتن دنا ملك ودقد المرون يلترواجن لممراتا كاتن ودرسو تطلل كياجن انتتن الزيبا قرو سلام فتحال باتشرو يهونا ونيان ياقلل كهديا مسنوج افنقاج اسبال جعفر نقو قرون قواج اتكالل نقو سبا تمسطو ادمتو بانكرو يدر سباچو يبدل رور ملكا ماندبتو وطرو مار قواجو اسبو لياترو بتسلو سانياجو نقرو سواي قواج داقم كتروواجو بلتا بلتو عمر ببنكتاو قدمو تنقل ناس يرى شربو كمو نقص وين نزير سون يتتكو يا يسوسنا كبر زكيم يا درقو مدفو الناس يافي فترة وري سياورو نبار زيا باقري وشيخ تنكونا ترتو تيقواتشو ما وك كفلكو سلارك سنتاتشو نقص هم تيقو جعفر مال سنديست سلا يسوس تاريك بنان تمنتوس من يالاچو نو يتماراچو اسكي كلاس اللي بزوم سايون تكيتن قل سنة عجر ملس جافار ورا ورا يا الله باري اقل قايب مالة جمرة ودماري اما كان با الله ييهون كان يتلاك اندوان يا سورة اللي سبكال جافار قتلنا كسور المريموس يا مجمر يا المراب بمقلت طعم بالو كان بمساج عندمت عم ببوسي چرس كناسي البدنقت يا نقوسهم بفصص عند زناب يتاس وطو يا عيناتشو نقدر ودا مسلمو جواتا كورا وايتاو نبيهم يسوس كان دمنجناتشو قالوا الناس دور بلو ودا سادادوشو امرنا طلا لتنقولنيوچو لنان تايستم بدل يلباچو يونتن يامت بالبيتوچناچو زور بلو كفيتي باين يالياچو نان تچكانيوچ ارامني ناچو كزياري جمرو نان تمناچو باقري مريت لاي نسان تالاچو የሚካወማቹ ቅጣት ያገኘዋል በእግዚአብሔር ምላለው ይሄኔ ወይኔ ካል እኔ ንጹሃንን ሳልሰጣ ሳልፌ የወርቅ ተራራ ማታት ይሁን ትርፌ በእምነታችሁ ጽናት በነጻነት ኑሩ ትጠበቃላችሁ አንዳች እንዳትፈሩ ብለውና አብረን ከሀገር አባረሩ በፍርሃት ተዋርደው ተሸማቀው ቀሩ
ሙስሊሞች በደስታ በእምነታቸው ኮርተው ከንጉሥ ከለላ ጥበቃ አግኝተው ከሕዝቡን ትልቅ ፍቅር አክብሮት ተችረው በደስታ ሐዘን አብረው አስራ ዓመት ኑረው ሙሐመድና አሁን አብደላን ወልደው ጃዕፈርና አስማ በዲን ተዋህደው የእውነት ተዋደው ወልደውና ከብደው በአገሬው ሰዎች ተከብረው ተወደው ጃዕፈር ለነቢዩ ጥልቅ ፍቅር ነበረው ሁለተኛ ልጁን ሙሐመድ ብሎ ጠራው ይህም በዓለም ላይ ከነቢ ቀጥሎ ስያሜ ያገኘ ሙሐመድ ተብሎ የጃዕፈር ልጅ እንደው ታሪክ ይዘክራል ፍቅሩን ውዴታውን በዚህ መንገድ ገልጿል። ከሀበሻው ስደት አስር ዓመት ኑሮ ሄደ ወደ መዲና ከቤተሰቡ አብሮ በዚህ ወቅት ነቢዩ በኸይበር ጦርነት ታላቅ ድል አግኝተው የተደሰቱበት ነበርና ጃዕፈር መምጣቱ ሲሰሙ በበለጠ ደስታ ማዕበል ሰተሙ። ጃዕፈር በተፈጥሮ አዛኝና አሳቢ በውይይት የሚያምቅንና ተግባቢ በመሆኑ ነበር የድሆች አባት ተብሎ የተጠራው ስም የወጣለት። ጃዕፈር በመዲና ብዙም ሳይቀመጥ አንድ ነቢይ የላከውን ሰው ቤዘንታን ውስጥ ስለተገደለ ተፈጥሮ አምባጓሮ ለጦርነት በቃ ነገሩ ተካሮ ነቢዩ ሙሐመድ ጦሩን አደራጅተው ዘይድ ኢብን ሐሪስን ዋና አዛዥ አድርገው እሱ ቢሞት ጃዕፈር ቀጥሎ እንዲተካው ሦስተኛም ተተኪ አብደላ ቢረዋ እሱም ቢያልፍ ሙስሊም አዛዥ ትመርጣለ እያሉ የውጊያ ትእዛዝ ሲሰጡ ጉዳዩን ባንክሮ ከልብ ያዳመጡ ጦርነቱ ከባድ እንደሆነ አውቀዋል። በጠንካራ መንፈስ ሁሉም ተዘጋጅቷል። የበዘንታይን ጦር የኃይል አመጣጡ ከቁዳ ከከለም ከጁዱም ጎሳዎች ሆነው የተውጣጡ የአረብ ክርስቲያኖች 100,000 ጦር በአራት አቅጣጫ ተሰልፎ እንዳጥር የሙስሊም ጦር ብዛት 3,000 ብቻ ነበር በ50 ጥፍች የሚያንስ ሲሰላ በቁጥር። ገስግሰው ሲደርሱ ዮርዳኖስ ተራራ ሙዓተ የሚሏት ከረባዳ ስፍራ ተገናኙ። ሁለቱም ፊት ለፊት ተጋጩ ከበዘንታይን ጦር ጋር ተዋቁ ተፋጩ። መሬቷ ተናጠች ነደደ አፈር ጨሰ አንገት ተቆረጠ የሰው ደም ፈሰሰ። የሸቶል የሰይፉ ኳኳታ ነገሰ አጥንት ሲፈረከስ ገላ ተገመዘ። ምድሪቱን ሸፈናት የአቧራ ዳመና ጥሎ የወደቀ ሽሁድ ሆነ ጀግና። የነቢዩ ወዳጅ ዘይድ ተገደለ ተቀላቅሎ ከቶ እሱም እየጣል። ጃዕፈር ተረከበ የመሪነት ስልጣን ፈረሱን ኮልኩሎ በሚያይ ደንቃቋን ዘለቀ ወደ ማል ከፊቱ እያጠራ ለጦሩ እያሰማ የጀግና ፉክራ። ውቧ ጀነት መጣች ውሃ ቅዝቃዜዋ አቤት ማስደሰቷ ጀነት ለወዳጇ። እንደብዳ አደረገው እንደሰከረ ሰው የግራ የቀኙን አንገት ሲበትዘው። እንዴት ያስደስታ ሲኬድ ወደ ጀነት ወይ ዱላ ሳያችሁ ጀግና ገሎ ሲሞት እያለ ይፎክራል። ልጁ አላረፈ አጋደመ ብዙ ጠላት ረፈረፈ። አተረማመሰው አቅሎ ተለወጠ ገባ ወደ መሃል ሄደ ሸመጠጠ። በጠንካራ ግዱ ያገኘውን ገምሶ ገባ ከዋናው ጦር መሃል ለማልድሶ። ተረባረቡበት በብዛት ሆኑና ጃዕፈር ጥሎ ወደቀ የክፉ ቀን ጀግና። ሦስተኛው ተተኪ አብደላ ተተካ መራ ለወደፊት ፈረሱ እያሽካካ። ነጭ ሰፍ ቀላ ጨቀየች ምድሪቱ ጦሩን አደፋፍሮ አጥቆ ይላል ብርቱ። በጀግንነት ገብቶ ግራ ቀኝ ሲተል ከፊቱ ያገኘው አንገት ሲከመትል። የተቆጣ ነብር የሆነ መጣ ከፊቱ ያገኘውን በሰይፍ የቀጣ።
እየመሳከለ ግራ ቀኙን ሲትል ተወቅቶ ወደቀ ዳግመኛ ላይከትል ኻሊድ ብን ወሊድ ተዋጊው አንበሳ በሙስሊም ተመርቶ አርማውን አነሳ ብዛቱን አየና የቤዘንታይን ጦር ዘድ የተሞላበት የውጊያ አመራር አፈገፈገና በአዲስ አደራጅቶ በብዙ አቅጣጫ ማጥቃቱን አስፋፍቶ የቤዘንታይን ጦር ተወነባበደ ከሳት እየገባ አለ ከነደደ ወደ ግራ ወደ ቀኝ እያርበደበደ ግዙፉን ሰራዊት ድል ነሳ ራደ ሙስሊም አሸነፈ ድል በእጁ ገባ ጥለው ለወደቁት ሰዎች ነበር ሶስቱን የጦር መሪ መስዋዕት በራእይ ጅብሪል አሳያቸው ለታላቁ ነቢይ በሐዘን ተውጠው ሄዱ ጃፋር ቤት አስማን ሰላም አልዋት በተነካ ስሜት አይታ በማታውቀው እንግዳ ስሜት ውስጥ ፈዛ ቆማ ቀረች አስማ በመደንገጥ ሁኔታዋን እያዩ ነቢዩ አዘኑ ልጆቹን ጠየቁ ወዴት እንደሆኑ ተጠሩና ገቡ ልጆቹ ከደጅ አንደኛውን በቀኝ አንዱን በግራ እጅ ሌላው ካንገታቸው ተሻምተው ተጋፉ ከነቢዩ ጋር ታገሉ ተላፉ የነቢዩ ህሊና ጃዕፋርን አስታውሶ እምባቸው ወረደ አይናቸውን ትሶ ልጆች ደነገጡ በነቢዩ ለቅሶ አስማ ተረበሸ ተጨነቀች በጣም በአፏ ውስጥ ተሰማት አንዳች ድምጣም የአላህ መላእክተኛ ንገሩኝ በሞቴ ምን ተፈጥሮ ይሆን አውቋል ሰውነቴ አይዞሽ አስማ በርቺ እንግዲህ ተጽናኝ የጀግና ሚስት ጀግና ጠንክረሽ ተገኝ ሸሂድ ሆኗል ጃፋር በእስላም ልዕልና በሕይወቱ ህልፈት ድል ሰጥቶናልና ሶብሪ አታልቅሽ የጀግና ሚስት ጀግና በማለት ነቢዩ ዱዓ አደረጉ ክፉ ሳይነካቸው ልጆቹ እንዲያድጉ ጃዕፋር የጀነት ነው ደረትሽን አትምቺ የአላህ ቸርነቱ ይሁንልሽ ለአንቺ በማለት ታጽናንተው ወደ ልጃቸው ቤት ፋጢማ ዘንድ ሄዱ ስታለቅስ አገኟት አይዞች አታልቅሽ ምግብ አዘጋጅ መሶብር አለባት ወደ አስማ ቤት ሂጂ አሉ እያዘኑ ነብዩ እያሰቡ ስለ ጃፈር ልጆች ስለ ቤተሰቡ ትሁትና አዛኝ ኢማን የተሞላ ለእስላም የቆመ አንደበቱ የሰላ የእምነት ገበሬ የዘራው ቡቃያ የእስላምን ተክል አጽዳቂ በኢትዮጵያ በኢማን በፍቅር ለአላህ አዳሪ በሰከነ አእምሮ ከባድ ጋር ኗሪ ሌላውን ሳይገፋ የራሱን ሳይረሳ በጦር ሜዳ ውሎ ጀግና እንዳንበሳ ትዕግስት የተሞላ ጥበበኛ አስተዋይ በምድረ አበሻ የእስላም ችግኝ ተካይ የእሱን አክባሪነት የእሱን ታዛዥነት የጽናቱን ጥልቀት የእሱን ታማኝነት የማስተማር ብቃት የመግለጽ ችሎታ ዱዓ እናድርግ እንለምን እንዲሰጠን ጌታ ዱዓ እናድርግ እንለምን እንዲሰጠን